35 ምስተኛው የአፍሪካ ህብረት ጉባኤ በአዲስ አበባ መካሄዱ ለሀገራችን ኢትዮጵያ ትልቅ ፖለቲካዊ ፋይዳ አለው ሲሉ ፖለቲከኛ ኢንጂነር ዘለቀ ረዲ ተናገሩ መሪዎቹ አፍሪካ እንደ ሀጎር አደባባይ ተሰሚነት ኑሯት የመላው አፍሪካዊን ፖለቲካዊና ኢኮኖሚያዊ ጉዳዮች ለማስጠበቅ እንዲቻልም ከመቸውም ጊዜ በላይ በጋራ ሊሰሩ ይገባል ብለዋል አየለመስፍን ዝርዝሩን ይዟል የቀድሞ የአፍሪካ አንድነት ድርጅት ሲመሰረት የመላው አፍሪካውያንን ኢኮኖሚያዊ ፖለቲካዊ ማህበራዊ ግንኙነት ተጠቃሚነት ከማስከበር በላይ የመላውን ጥቁር ህዝብ መብት ለማስከበር እየተመሰረተ ድርጅት መሆኑን የታሪክ ድርሳናት ያውሳሉ ያኔ አፍሪካውያን ኋላ ቀረና የነጮች የበታች ተደርገው እንደ ሰው ሳይቆጠሩም ንግድ በርካታ አፍሪካውያን ሲንገላቱ የኖሩበትን ዘመን ለማስቀረትና አፍሪካውያን የሀገራቸውን ለዋላዊነት አስከብረው ወንድማማችነትን ለማረጋገጥ ቢሰሩም ለሀጉርቱ ድምጽ ሆኖ የምዕራባውያንን ጣልቃ ገብነት ሂደት ለመቃወም ብቁ ሆኖ አልተገኘም ህብረቱ ራሱን በቻለ ውሳኔ እንዲመራና ከምዕራባውያን ተጽዕኖ ነጻ እንዳልነበር ማሳያ ከሆኑት ጉዳዮች መካከል ደግሞ የአፍሪካ አንድነት ድርጅት መስራቿ ሀገር ኢትዮጵያ የዘንድሮን የመሪዎች ጉባኤ እንድታስተናግድ የሚቃወሙት ሀገራት ቀላል አልነበሩም ሆኖም ምዕራባውያን ሀገራት በኢትዮጵያ ሲያደርጉ የነበረውን የእጃዝር ጦርነት ወደ ጎን በመተው አፍሪካውያን መሪዎች 35ስተኛውን የህብረቱ ጉባኤ ለመታደም ወደ ርዕሰ መዲናቸው መሰባሰባቸው ለሀገራችን ትልቅ ፖለቲካዊ ፋይዳ አለው ይላሉ ፖለቲከኛ ኢንጂነር ዘለቀ ረዲ ኢትዮጵያ በነፃነት የአፍሪካ ምሳሌ ሀገር የሆነች ሀገር ነች ቅኝ ያልተገዛች ሀገር ነች በተለይ ደግሞ አሁን ምዕራባውያን በጃዙር ከፍተውብን የነበረውን ጦርነት በድል በአንድነት ከተወጣን በኋላ የአፍሪካን ጦርነት ተሸክመን ባለንበት በዚህ ሰዓት ላይ ኢትዮጵያ ሰላም የለም አዲስ አበባ ላይ መምጣት ስብሰባ መደረጉ ትክክል አይደለም የሚል ከፍተኛ ሆነ ዘመቻ በተደረገበት ሰዓት ላይ አፍሪካውያን መጥተው አገራቸውን ኢትዮጵያን የነጻነት በራቸው ነች ኢትዮጵያ እዛ መተው ስብሰባቸውን ማድረጋቸው የመጀመሪያው ለአፍሪካውያን የሚጠቅም ነው ሁለተኛ ደግሞ ለሀገራችን ሰላም መሆኗል። ህዝቡ ሰላም ወዳድ መሆኑን በሀገሩ ጉዳይ የማይደራደር መሆኑን ማሳያችን ነው አፍሪካውያን በ35 የመሪዎች ጉባኤ እንደ ሀጉር እየገጠሙ ያሉ አፍሪካዊ ችግሮችን በጋራ ተረባርበው በቀጣይ መፍታት በሚቻልበት አግባብ ሊወያዩ እንደሚገባም ጠቁመዋል ስብሰባቸው ላይ ምንድን ነው መወሰን ያለባቸው አፍሪካውያን አፍሪካ ሆነው አፍሪካዊ ሆነው ይወጣሉ ወይ የሚል ጥያቄ ነው ያለኝ ለምሳሌ ትናንትና አይተ ከሆነ ጊኒ አካባቢ የፈረንሳይ ወታደሮች ዜጎችን እንዴት አድርገው እንደሚያሰቃዩቸው ዜጎች በራሳቸው ሀገር ተሸማቀው እንዴት እንደሚኖሩ ስትመለከት አፍሪካ በፍጹም ነፃ የወጣች ሳይሆን ነፃ ለመውጣት እንኳን ያሰበች አይመስልም ከዛ አንጻር የአፍሪካን ጉዳይ የአፍሪካ መሪዎች ተሰባስበው እንደው የተነፋፈቁበትን የአንድ አመት እና ሁለት ዓመት በኮሮና ደግሞ ረዘም ያለ ጊዜ ያልተገናኙበትን የመነፋፈቅና ሻይቡና የመጠጣት ሳይሆን ትክክለኛ አፍሪካዊ ውሳኔ መወሰን መቻል አለባቸው አፍሪካ ከየትኛውም የዓለማችን ሀጉሮች ከፍተኛውን የህዝብ ብዛት የያዘች ሀጉር ሆና ነገር ግን በጸጥታው ምክር ቤት አንድ ቋሚ መቀመጫ በማጣቷ ነው በምዕራባውያን የሚደረገውን ጣልቃ ማስቆም ያልቻል ነው የሚሉት ኢንጂነር ዘለቀ ይህ ስብሰባ መጪውን የአፍሪካውያን መብት ለማስከበር ሁሉም አፍሪካዊ መሪ በጋራ ለመስራት መነጋገር ይገባቸዋል ባይ ናቸው የአፍሪካ መሪዎች አፍሪካን ነጻ ሳያወጡ እያለፉብን ነው ብዙ የአፍሪካ መሪዎችን አተናል ጋዳፊን አተናል ሙጋቤን ሮበርት ሙጋቤ ናተናል ሌሎች የአፍሪካ ሀገሮች እንደዚህ አፍሪካ ነፃ አፍሪካውያን መሪዎችን እያጣል ነው ስለዚህ አሁን ያሉት አፍሪካ መሪዎች ለወጣቱ በትክክል አፍሪካዊ ውሳኔ መወሰን መቻል ነው ያለባቸው በዚህ አንድ ነገር ለነግርህ የምፈልገው አፍሪካውያን በአፍሪካ ህብረት እንደ ማንኛውም አባል ናቸው እንጂ ድምፅ የላቸውም ተሰሚነት የላቸውም ስለዚህ አሁን በተሰበሰቡበት ጊዜ አፍሪካውያን በተባበሩት መንግስታት ድርጅት የህዝብ ቁጥራቸውንና አቅማቸውን ያገነዛበ ልክ እንደ ቻይና ድምፅን በድምፅ ይመሻል ድምፅ ወንበር ሊኖራቸው ይገባል እዛ ላይ አጠንክረው መስራት አለባቸው ሁለተኛ አፍሪካውያን በየሀገራቸው ያለውን ችግር የአፍሪካ መሪዎች በዚህ ሰዓት ላይ ተነጋግረው እያንዳንዳቸው የሀገራቸውን ችግር የውስጥ ችግራቸውን በመፍታት ከሌሎች የአፍሪካ ሀገራት ጋር ደግሞ አንድ የሚሆኑበትን ትልቅ ውሳኔ ማሳለፍ መቻል አለባቸው የአፍሪካ ህብረት በአዲስ አበባ መካሄዱ በኮቪድ ና በጦርነት ምክንያት የተቀዛቀዘውን የቱሪዝም መስክ ለማነቃቃት ጥሩ አጋጣሚ መሆኑን ገልጸው ኢትዮጵያውያን ጨዋና ኩሩ እንግዳ ተቀባይ ዜጎች መሆናችንንም የምናሳይበት በመሆኑ ሉም ዜጋ ጉባኤው በሰላም እንዲጠናቀቅ የድርሻውን ሊወጣ ይገባልም ብለዋል